በስም ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ሰላም እግዚአብሔር ከሁላችን ጋር ይሁን እንኳን በዛሬ አስበው ለሚውሉት አመታዊና ወርሃዊ የቅዱሳናት በዓል በሰላም አደረሳችሁ አደረሰን እያልኩኝ እነሆ በዛሬ አስበው የሚውሉት አመታዊና ወርሃዊ ቅዱሳናት በዓል ዝክራቸውን አብረን ዘክራለን እናታችን ቅድስት ብጽት ሃና ሃና ማለት በዕብራይስጠኛው የእግዚአብሔር ስጦታ እንደማለት ነው ሃና ዮሃና ሃናንያ የሚሉ የብራይስጥ ስሞች ትርጓሜያቸው ተወራራሽ ነው የዚች ቅድስት እናት ክብሯን መናገር የሚችል የለም እርሷ ሰማይና ምድርን ለፈጠረ ለእግዚአብሔር ወልድ በስጋቱ ተብላለችና አንድም ለሰማይና ለምድር ንግስት ለድንግል ማርያም እናቷ ናትና ካለም ሴቶች ሁሉ የቅድስት ሃና ማህፀን እንደምን ይከበር በፍጥረት ታሪክ ለመጀመሪያ ጊዜ ጥንታብሶ ወይም ያዳበደን መተላለፍ የቀረው በማህፀንሃና ውስጥ ነውና ለዚህ አንክሮ ይገባል ይሳቅን የተሸከመ የሳራ ማህፀን ብሩክ ከተባለ የቅድስ ታናማ እንደምን አይባል ከፍጥረት ሁሉ እግዚአብሔር ድንግል ማርያምን እንደመረጠ ሁሉ ቅድስ ታናንም ለያትነት መርጧታል ለበሆኑ ቅድስ ማናት ለዚህ ክብር ሲያበቃት ምስጥራ ምንድን ነው ቅድስታና ትውልዷ ነገዷ ከላይ ከቅዱስ አብርሃም ከታች ደግሞ ከነገዳ ካህናት ነው ይህስ እንደምንድነው ቢሉ አብርሃም ይሳቅን ይሳቅ ያይቆብን ያይቆብ ደግሞ አስራ አንድ ወንድሞችን ይወልዳል ልዌ ቃአትን ቃአት እንበረምን እንበረም አሮን ካህኑን ይወልዳል ቅዱስ አሮን አላዛርን አላዛር ፊንሃስን እያለ ትውልዱ እስከ ቴክታና በጥርቃ ይወርዳል ደክታና በጥሪቃ ልጅ በማጣት ኖሮ የእንቦሳዎችን የፀሐይን እና የጨረቃ ሚስጥር ተመልክተው ሄኤሜንን ይወልዳሉ ሄኤሜን ዴርዴን ዴርዴ ቶናህን ቶናህ ሲካርን ሲካርም ሄርሜላን ይወልዳሉ ሄርሜላም ከክርስቶስ ልደት ዘጠና ዓመት በፊት ማጣት የሚባል ደግ ሰው ከካህናት ወገን አግብታ በስርዓት ወሪት ትኖር ነበር እግዚአብሔር ለዚች ደግ ሴት የተባረኩ ሶስት ሴቶች ልጆችን ሰጣት የመጀመሪያ ማርያም አለቻት ይችውም የአረጋዊ ዮሴፍ ሚስትና የቅድስት ሳሎሜው ብሩክት እናት ናት ሁለተኛዋ ሶፊያ አለቻት እርሷም የቅድስት ኤልሳቤጥ የመጥመቆ ቅዱስ ዮሐንስ እናት እናት ናት በመጨረሻ ወለደቻት ግን ሀና አለቻት ይችውም የፈጣሪ የስጋ ያቶ የድንግል ማርያም እናቷ ትሆን ዘንድ የተመረጠችና ስም አጠራሯ የከበረ ዛሬ የምናከብራት እናት ናት መጽሐፈ ስምንት ስንመለከት እንዴም ነገር አየው ለዛቲ ቅድስ እያመረነ ገርላቲሃ ዘተገብሮን በሆብ ከመ ንዘክሮን ይላል ትርጉሙም የዚችን ቅድስት ገርሏን ትርፏታን እንድዘረዝር እንዳንዘረዝር አላወቅ ነው እንደማለት ነው የሚገርመው አበው እንዲህ ያሉት ክብሯን መግለጹን አልጠገብለው ነው እኛ በመጠናችን የብጽዕታና ንህወት ባጭሩ ቀጥለን እንመልከት በጽህታና ወላጆቿ ማጣትና ሄርሜላ ከካህናት ወገን በመሆናቸው ልጃቸውን በጥንቃቄ በስርዓተ ኦሪት እንዳሳደጉ ይታመናል። ቅድስታናም ለአቅመ ህዋን እስክትደርስ ድረስ በሕጉ በስርዓቱ አሳድገዋታል። በወቅቱ በፈቃደ እግዚአብሔር ትውልዱ ከነገደ ይሁዳ የሚሆን አንድ ሰው አንድ አጩላት ይህ ሰው ስሙ እያቄም ይባላል አንዳንዴ ሳዶክ ወይንም ዮናኬር እየተባለ ይጠራል ቅዱስ እያቄም ማለት ክፉ ከአንደበቱ የማይወጣ ምጽዋትን የሚወድ አምላክ እስራኤልን በንጹሕ ልብ የሚያመልክ ሰው ነበር እንደ ኦሪት ስርዓቱ ሁለቱም ያቄምና ውሃና ከተጋቡ በኋላ ቶሎ መውለድ አልቻሉም። ይህ ደግሞ የወቅቱ ከበድ ፈተና ነው በዘመድ የከበሩ በጠበያቸው የተመሰገሙ መልካምን የሚሰሩ ሰዎች ለሳለሌላቸው ብቻ ሀጡ አነ በረከት እየተባሉ ከቤተ እግዚአብሔር ይገፉ በአደባባይ የሚነቀፉ ነበር ምክንያቱም በብሉይ ኪዳን ልጅ አለመውለድ እንደ ኃጢአተኛ ያስቆጠር ነበር ደግነቱ የወቅቱ ሊቀ ካህናት ቅዱስ ዘካርያስ የመጥመቁ ቅዱስ ዮሐንስ አባት እንድነሱ ልጅ አጣ በመሆኑ አብረው ይጽናኑ ነበር የሆነ ሆኖ እኒህ ብሩካን ሰዎች አምላክ እስራኤልን እና ከማመስገን በቀር ሌላ ተፍ አልተገኘባቸውም ምንም የሞላላቸው የሞላላቸውና አይደላቸው ባይሆኑም ድሃ ሳያጎርሱ አይበሉም ነበር ሀና ግን ቢወልዷት እንጂ አትወልድ ድንጋይ በቅሎ እያሉ ጎረቤቶቿ ይሳለቁባት ነበር ከማልቀስ በቀር ደግሞ መልስ አልነበራትም አንድ ቀን ግን እርግቦች ከልጆቻቸው ጋር ሲጫወቱ ተመልክታ ፈጣሪ ሆይ የእንስሳትን ማህፀን የምትከፍት እጽዋትን ከባህርያቸው እንዲያፈሩ የምታደርግ እውነትም ሀናን ድንጋይ አድርገ ፈጥረሃታልን ስትላለቀሰች ቅዱስ እያቄምም ወደ ተራራ ወጥቶ ለአርባ ቀናት አለቀሰ ተማለለ ይህ ሲሆን ሁለቱም አርጅተው ነበር። ሐምሌ ሰላሳ ቀን ግን ነጭ ሰባቱን ሰማያት ሰንጥቃ በማኅፀንሃና ስታደራዩ ደስ ብሏቸው ለሰባት ቀን አስበ ይዘው ቅድስታና መቤታችንን ነሐሴ ሰባት ቀን ጸነሰቻት። ይህም ለእነርሱ ወላጆቻቸውም ታላቅ ተድላ ሆነ። በጸሎታና ግን ፈጣሪዋን ታከብረው ዘንድ በጎነትንና ንጽህናን አበዛች። ጸንሳ ሳለም ጸንሳ አበራች ድውያንንም ፈወሰች። የጦር ልጅ በሞተ ጊዜ እያለቀሰች ስትዞረው ጥለዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ እሙ ለፀሐይ ፅርቅ ብሎ ድንግል ማርያምን ወሰላም ለኪ እም ህይወቱ ለዘገብረ ሰማይ ወምድር ብሎ ቅድስት አናን አመስግኗታል ትርጉሙም ድንግልን የፀሐይ ፅድቅ እናቱ ሃናን ሰማይና ምድር ለፈጠረ አያቱ ማለት ነው ይህን ያዩ አይሁድ ቅድስት ሃናን ሊገርሏት ብዙ ጊዜ ሞክረዋል ግን መልአከ ሰላም ቅዱስ ገብርኤል አልፈቀደላቸውም ግንቦት አንድ ቀንም የሰማይና የምድር ንግሥት ሊባኖስ ተራራ ላይ ወልዳ ሽሙጥን ከሁላቸው አራቀች ስሟን ማርያም የአምላክ ስጦታ ብለው ሳይመው ለሶስት ዓመት አሳድገዋታል። የሚገርመው በሶስቱ ዓመት ውስጥ ቅድስታና ድንግል ማርያምን ከክንዷ እርዳታ አጣቀም ነበር አንድ ጊዜም መላእክት ወስደውባት ፍጹም አልቀሳለች በኋላ ግን መልሰውላታል ሌላኛው የሚያስደንቀው እግዚአብሔር ያለሙ ውዱን ስጦታ መብርሃን ሰጣቸው እነርሱም ይችን ውድ ስጦታ ሳይሰስቱ ለፈጣሪ መለሱለት እምቅድሜ ከሞ እምቅድሜ ከሞ አልቦ ወእመደሃር ከሞ አልቦ ከመ መስዋዕት ለእግዚአብሔር ዘወሃቦ እንዲል ቅድስታና ድንግል ወደ ቤተ መቅደስ ከገባች በኋላ የእናትነት ፍቅሯ እያገበራት ለአምስት ዓመት እየተመላለሰች ትጎበኛታለች ትጎበኛት ተሰማትም ነበር እመቤታችን ስምንት ዓመት በሞላት ጊዜ ግን የእግዚአብሔር ጥሪ ወደ ቅድስታና ደረሰ ከክርስቶስ ልደት ስምንት ዓመት አስቀድማ ብጽዕት እናታችን ሀና በዚህ ቀን አረፈች ትንሽ ቆይቶም ባሏ ቅዱስ እያቄም ተከተላት እኛም ልጆቿ ብጽዕትና ሀና ብፅዕን ይገባሻል እያል ሊቃውን ሊቀውንቱ ለእርሷ እንዲ ብለዋል ሰላምለኪ ለፀሎተ ኩሉ ምዕራጋ ከመ እስካለ ወይን ዲበ ሃረጋ ሃና ብጽት ተፈስሒ እንበለ ንትጋ እስመ ረብኪ ሞገስ ሞገሰ ዋኣድማእኪ ጸጋ እምስውተ አምለክ ትኩኒ በስጋ አምለከ ኣምለከ ብጸት ሓና ብምልጅዋ ከዘላለ እሳት ያድነን ጸጋ በረከቱን ይክፈለን አሚን ህዳር 11 ቀን የሚከበሩ አመታዊ የቅዱሳን በዓላት አንደኛ ቅድስታና ብሩክት ሁለተኛ ቅዱስ አርኬላውስ ሰማት ሶስተኛ አባ ኤልሳ አበምኔት አራተኛ አባ ዳኪምስ ዳኪሚስ መነኮስ አምስተኛ ቅዱስ ሚናስ ሰማት ስድስተኛ ቅዱስ አውራኒያ የሰማአቱ ወረሃዊ ወራሃዊ ቅዱስ ያሬድ አንደኛ ቅዱስ ያሬድ ካህን ሁለተኛ ማርገላውዲዮስ ሰማት ሶስተኛ ቅዱስ ፋሲለደስ ሰማት አራተኛ አቡነ ሐራ ድንግል ጻደቅ መሰረቶቿ በተቀደሱ ተራሮች ናቸው ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮን ደጆች ይወዳቸዋል የእግዚአብሔር ከተማ ሆይ ባንቺ የተደረገው ነገር ድንቅ ነው ሰው እናታችን ጽዮን ይላል በውስጧም ሰው ተወለደ እርሱም ራሱ ልዑል መሰረታት መዝሙረ ዳዊት ምዕራፍ 86 ከተራ ቁጥር 1 ወሰባት ለእግዚአብሔር ወለወላዴቱ ድንግል ወለመስቀሉ ክብር ይቆየን አሜን